ና ቢዝነስ ኑሮና ቢዝነስ business በአሁኑ ሰዓት ባለው ያሰራር ደም መሰረት ግን ኢንሹራንስ ኩባንያዎች ሊኩዊድ ሆነው ገንዘቡን ይዘው ብቻ እንዲቀመጡና እጅግ በጣም የተመጠነ መጠኑን ብቻ ነው ወደ ኢንቨስትመንት ለዛውም በዚህ ብቻ በሚል በተገደበ የኢንቨስትመንት ፕሮግራም ላይ እንዲያውሉት ነው የሚለው ይሄ በራሱ ኩባንያዎቹ እንዳይድጉ ትልቅ ተጽዕኖ ያደረገ ነው ያለው በአጠቃላይ ኢትዮጵያች ከዚህ ከቀጫጫው ውስጥ እንኳን ካንስ ፐርሰንት ይዘለለ አይደለም የህይወት ኢንሹራንሱ ኮንትሪቢዩሽን ኢንሹራንስ ኩባንያን ብቻ ሳይሆን የኢንሹራንስ ተገልጋዩና ቅሬታውንም ጭምር የሚመለከት የኢንሹራንስ ኮሚሽን መኖር አስፈላጊ ነው ባንክ በታይም ዲፖዚት አስቀምጣን ኢንተረስት አግኝተንበት ከዛ ኢንተረስት ላይ ለዚህ ደንበኛ ጨማምሬ ከነወለዱ ወይም ከቦነስ ጋር አያይዤ የተሻለ ውል ሰጥቼ ሽፋን እንዲያገኝ ላድርግ አትራክት ላድርግ ብል ብዙ ቻሌንጅ የሚያደርጉ ነገሮች ይኖራሉ። ኑሮና ቢዝነስ ህብረተሰቡን ትኩረት አድርገን ነው ታርጌት አድርገን ነው እንጂ ሼርሆልደሩን በርግጥ ቀድም አቶ አለማይ ተቀሰው እንደተጠበቀ ሆኖ ህብረተሰቡን አድሬስ ያደረገ ሰርቪስ ለመስጠት ሲጀመር ህብረተሰቡ ከኔ ለሚጠብቀው ሰርቪስ ተመጣጣኝ አረቦን ማስከፈል መቻል አለብኝ። አሁን የህግ ማቀፋ ለመኖሩና ሁላችንም በዘፈቀደ እየተወዳደርን ዋጋ የምንተምንበት አካሄድ ጉርቶናል ተገቢውን አግሎት እንደነሰጥ አድርጎናል አንድ ነገር መታወቅ ያለበት ዋጋ የወረደ በሄደ ቁጥር አገልግሎቱ ጥራቱን እየቀነሰው እንደሚሄድ ሊታሰብ ይገባል ትልቁ እንደውም ኢንሹራንስ ኩባንያዎቹ ዋጋ የወረደ አገልግሎቱ ባለበት ወይም እየጨመረ ቢሆን ህዝቡ ይጠቃል ያ ሊሆን የሚችለው ከአገልግሎቱ ትርፋማ ይሆንኩም ይሄድ የሚሄድ ኮን ኢንዱስትሪ ያረጋዋል ግን ቀድም ለተጠቀሰው ከሚሰጠው የኢንሹራንስ አገልግሎት አብዛኛው ኢንሹራንስ ኩባንያ እያተረፈ አይደለም ከየት ነው እየተረፈ ያለው ያንን ገንዘብ ሰብስቦ በባንክ ዲፖዚት በታይም ዲፖዚት የሚያገኘው ኢንተረስት ነው እንጂ አገልግሎቱ ትርፋማ እያደረገው አይደለም ስለዚህ በተለይ ህብረተሰቡ የሚፈልገው መጠን አገልግሎት ለመስጠት በአንድ በሚታወቅ ገበያ ውስጥ የሚታወቅ የተሽከርካሪ ዋስትና ላይ እንኳን የዋስትና መጠን ለማሳደግ በሚፈልገው ለሶስተኛ ወገን ላለበት ኃላፊነቱ በሚገባ መጠን እንኳን ለማሳደግ ኢንሹራንስ ኩባንያ ስጋት አለባቸው ከሚደርሱ የተሽከርካሪ አደጋ አንጻር ማለት ምክንያቱም የሚያስከፍሉት አርቦን ቅድም ነገር ያለው ከ1% ነው የሚያስከፍሉት በአብዛኛው ግን ተሽከርካሪዎቹ ከጥቅም ውጪ ይሆናሉ ከጥቅም ውጪ መሆናቸው ብቻ አይደለም በሌላ ሶስተኛ ወገን ንብረት ላይ ሌላ ከጥቅም ውጪ የሆነ ጉዳት ያደርሳሉ ለዛው ሁሉ ካሳን ከፍላለን ያ ምን አድርጎናል ተገቢውን አግሎት እንዳንሰጥ ተገቢ አግሎት ብቻ ሳይሆን ከኢንሹራንስ ጋር ለተያያዘ ለስልጠና ለካፓሲቲ ቢልዲንግ ለተለያዩ ስራዎች እንኳን አንድ ማዕከል አለ ስልጠና ማዕከል እዛ አስገብተን ስልጠና የምንሰጠው ስምታ አለ አንድ ሁለት ኢንሹራንስ ኩባንያዎች እንኳን ለዛ ስልጠና መከፈል እስኪ አቅታችሁ ደረጃ ይደርስበት ሁኔታ አለ በውጭ ምንዛሬ ስለሚከፈል ማለት ነውና ይሄ አጠቃላይ ኢንሹራንስ ኩባንያዎቹ ላይ ያለው ችግር የገበያ ውድድር ወደዚህ ከተቶናል አሁን ከዚህ ልንወጣ የምንችልበትን ሁኔታ መቀየስ ከኛ የሚጠበቅ ነው አንድ ይሄ ነው ሌላው ቀደም የተጠቀሰው ከህግ ማዕቀፍ አንጻር ኢንሹራንስ ኩባንያው ትኩረት አልተደረገበትም የሚለው በጣም መስማማበት ጉዳይ በቀላሉ የኮንዶሚኒየም ቤቶችን ብንመለከት አላማው ቤት ለማህበረሰቡ ማዳረስ ነው የቤት ባለቤት ማድረግ ነው ቀደም የተጠቀሰው እንደምሳሌ ተጠቀሰው ለምሳሌ አሁን ለ ቤቶቹ የፋይር ኢንሹራንስ ባስገዳጅነት መግባት ይጠበቅበታል ተበዳሪው ቤቱን ኢንሹራንስ ገብቶ አረው መከፈል አለበት ቤቱ ቢቃጠል ቢወድም ካሳ ለባንኩ እንዲከፈል ማለት ነው ብሬድ ዊነሩ ግን በህይወት ቢያልፍ ያንን ቤት ባንክ ይወርሰዋል መከፈል ካልቻለ ማለት ነው ላይፍ ኢንሹራንስ በላይፍ ኢንሹራንስ ቢደገፍ ይሄ ነገር ላይፍ ኢንሹራንስ ላይ አድግም ይችላልበት በርካታ
መንገዶች አሉ። በሞርጌጅ ፕሮቴክሽን ኢንሹራንስ ላይፍ ያድጋል። ላይፍ ሲያድግ ደግሞ ላይፍ ባህሪው የረጅም ጊዜ መድን ነው። በትንሹ 15 እና 20 አመት የሚቆይ ነው። ከዛ ላይ ደግሞ ለትልልቅ ኢንቨስትመንቶች ሊውሉ የሚችሉበት ሁኔታ አለ። ኢንሹራንስ ኩባንያውን ያሳድጋል፣ ኢኮኖሚን ያሳድጋል። ይሄ በተለይ ለትልልቅ ኢንፍራ አሁን በሌሎች ሀገሮች ቆለ ኢንፍራስትራክቸር ለዚህ ለሃይድሮ ፕላንቶች ግንባታ ከኢንሹራንስ ኩባንያዎች ነው ኢንቨስት የሚደረገው። ባንኮች ከኢንሹራንስ ኩባንያዎች ውስጥ ነው ኢንቨስት የሚያደርጉትና በዚህ መጠን እንዳያድግ ያደረገው የህግ ማቀፍም ድጋፍም ደካማ መሆን በኢንሹራንሱ ላይ እንደገና ኢንሹራንስ ኩባንያ መካከለ ያለው ድድር በራሱ ኢንሹራንስ ኩባንያዎችን ደካማ ያደረገበት ሁኔታ አለ። ኑሮና ቢዝነስ በነገራችን ላይ ሁሉ ጊዜ እንግዲህ እንደዚህ አይነት ነገሮችን ስናይ የሌሎች ሀገሮችን ተሞክሮ ሌሎች ቦታ ተችሏል ለምንኛ ጋር ተቻለው ብለውንም ማነጻጸርም ጥሩ ነው። ምንድነው አሁንም እኛ እዚህ ላይ የመንግስትን ድጋፍ እንፈልጋለን። ምን ማለት ነው? ለምሳሌ ሁለት አይነት አሁን በርሻና በገበሬው ለሚደርስ ሁለት አይነት ይሄ ማልቲፔሪል ምን ነው ማናቸውንም አይነት የጉዳት አይነቶች የሚሸፍን የግብርና ዋስትና አለ። ብዙዎቹ ኩባንያዎች አላቸው። ይሄ እንደገና ደግሞ ዌዘር ኢንዴክስ የሚባለው በዚህ በአየር መዛባት እና በድርቅ ለሚደርስ ኢንሹራንሱ ተዘጋጅቷል። ችግሩ ግን አንደኛ እንግዲህ ኮምፒቲሽኑ እና ይሄ ከካምፓኒው ማኔጅመንት ገፋ የማረግና ቶሎ ቶሎ ትርፍን የማየት ነገር ላይ ስለሚገባ ይሄ ያጭር ጊዜ መልከታን የማየት ፈረንጆቹ ሾርት ተርሚዝም የሚሉት ነገር አለ። ሼሮልደሩም በየአመቱ ተሰብስቦ የታለ ትርፉ ማለት ሁሉ ጊዜ ትርፍ እና የረጅም ጊዜ ኢንቨስትመንቶች ኢንቨርስሊ ነው እንትን ያሉት። አንተ በእውቀት ላይ አቅም ግንባታ ላይ እንትን ስትል የለቴል ያመታመት ትርፍ አይደለም ተቀባ፣ በረጅም ጊዜ ግን አስተማማኝ ትርፍ ይመጣል። ነገር ግን ለምሳሌ የነ ህንድ የነ ባንግላዴሽ እንደዚህ መሳሰሉ በአግሪካልቸር ላይ በጣም ዲፔንድ ያደረጉ ሶሳይቲዎችን የተቻለበት ምንድነው ከአረቦን መጣናቸው ላይ ኩባንያዎች የተወሰነ 5ም 10ም 1% ከግብርናው ማካተት አለብ ቢባል እነሱም አንድዛ ላይ መስራት ነገር ይመጣል። ሁለተኛው ደግሞ መንግስት ቀደም ለምሳሌ አሁን ተነስተዋል፣ ለምሳሌ ኬንያ ውስጥ በድርቅ ኢንሹራንስ ለገበሬዎቹ አቅም ስለማይኖራቸው የተወሰነውን ፐርሰንት እንደ እርዳታ አደጋ ከደረሰ በኋላ ቤት ከፈረሰ በኋላ ከመስጠት ዋስትና በመግባትም የተወሰነውን አቅም ያለውን ሼር ማድረግ ይችላል እና ይቻላል። ይሄ ሌሎች ሀገሮች ላይ ተችሏል፣ እኛም ጋር ይቻላል ብለን ነው የምናስበው። ኑሮና ቢዝነስ። አያቴ ምርጥ ሴት አይደለችም እንዴ? ግልጽ ለማድረግ ማለት አልተማረችም፣ ጓዳ ውስጥ ነው ያለችው። አሁን ባለው ይሄ ስታንዳርድ ማለት ነው የምርጥ ሴት ዴፊኒሽንን ማለት ነው አያቴ አታሟላም ወይ? አደባባይ አልወጣችም ለማለት ነው፣ ጓዳ ውስጥ ነው ያለችው። እኔ እኮ እኩል እድል ከሰጠኝ እኮ ከወንዱ እበልጣለሁ እቤት እንደ ግለሰብ ማለት ነው። እኛ ትግላችን ከድሮ እናትነት ፊውቸር ጋር እኮ ነው። እኩል እድል ይሰጠን። አያት ጓዳ ውስጥ መሆኗ ትንሽ አርጓታል ማለት አይደለም። አያት ልጆች አሳዳጊ መሆኗ ይኖ አሁን ባለው ዴፊኒሽን ውስጥ አትገባ ማለት አይደለም። የራሳቸው የሆነ ሮል አላቸው፣ ግን ያንን ሮል ማግኒፋይ አድርገን አናሳይም ሚዲያ ላይ ነው። ይሄ የመብት ዳይ የሚጮሁ ሴቶች ድርጅቶች ምናምን ስላሉ አይደለም። እኔ አሁን ስለ ሴት ማከብረው ለራሴ ክብር ስላለኝ እናቴን ስለማከብር ነው። ከምንም በላይ ደግሞ በጣም መሳሳላት ሴት ልጄን እሷን እያሰብኩ ነው። በቅርብ ቀን ይጠብቁን። ኑሮና ቢዝነስ። ወደ ኢንዱስትሪ ወደ ውስጥ እንግባ። አንዱ ነጥብ ማነሳው በእርግጥ አንስታችሁታል ከመንግስት ድጋፍ እንደሚያስፈልግ ከአዌርነስም ችግሮች እንዳሉ፣ ግን ወደ ዘርፉ ስንገባ ግን ህጉን የጣሰ ስነ ምግባር ያልተከተለ አሰራር አለ ይባላል። እንግዲህ እናንተ ጋር ለምሳሌ ኢንሹራንሶች ለደንበኞች ምን ያክል ታማኞች ናቸው? አንዳንድ ጊዜ ከተቀመጠው ህግና ደንብ ይልቅ የሰራተኞች የተባለው ነው እንግዲህ በጎ ፍቃድ ይበልጣል ይባላል። በሀገራችን በሚገኙ ኢንሹራንስ ኩባንያዎች መካከል ህጉን የጣሰ ስነ ምግባርን ያልተከተለ የገበያ ውድድር አለ። ትንሽ ነካክታችሁታል፣ በዋጋ ብቻ መወዳደራችሁ ግን ከዛ በላይ ነው። ምክንያቱም አንዳንድ ኢንሹራንስ የገቡ ትክክለኛ ዶኩሜንት አቅርበውም በጊዜው የማያገኙበት ገንዘባቸው አለ ስለ ኢንሹራንስ። ሁለተኛ ደግሞ ስነ ምግባር ያልተከተለ አሰራር አለ ይባላል።
ምን ያህል ተስማማብታላችሁ? ምን ያህል ወይ ያስማማናል ወይ ምን ያህል ስፋት አለው? ይሄ ስነ ምግባር ያልተከተለ አሰራር በዘርፉ ላይ ምን ያህል ስፋት አለው? የተጠቀሱት ነገሮች እነት ናቸው አሉ። ግን ማግኒቲዩዱን ስናየው እኔ ያን ያህል ብዙ የተጋነነ ነው ብዬ አላስብም። እንግዲህ የመጀመሪያው ነገር የሚመጣው ውል ስንገባ ከኢንሹራንስ ውል ጋራ የውሉን መብትና ግዴታዎችን የኢንሹራንሱን ኃላፊነትና ግዴታ ጠንቅቆ ካለመረዳት የሚመጣ ነው። ኢንሹራንስ በተፈጥሮ በህጎቹ ኢንደሚኒቲ የምንለው ፕሪንሲፕል አለ። ባጭሩ በጉዳት ልክ ብቻ ካሳ ማግኘት ነው። ከዛ ያነሰም ማግኘት አይገባውም። ከዛ በላይም ወይም በእንሹ አደጋን ተከትሎ ማትረፍ የለበትም ብለን ነው የምናምነው። እንግዲህ እነዛን በጉዳት ልክ ካሳ ማግኘትን የሚከድባቸው በተለያዩ የዋስትና ዘርፎች የተለያዩ መንገዶች አሉ። እነዛ አሰራሮችን ለመተግበር የሚከድበት አካሄድ ምናልባትም አንዳንዶቹ አደጋውን ተጠቅመው የተሻለ ቤኔፊት ለማምጣት በሚሄዱበት ወቅት እነዚህ ነገሮች አይከሰቱም አይባልም። ግን መጠናቸው እጅግ በጣም አነስተኛ ነው ብዬ ነው የማስበው። ግን ትልቁ ነገር ምንድነው? በሚገባው ቋንቋ ውል ሲገባ ውሉን መመርመር ነው። አሁን በጣም እየተቸገር ነው የመጣነው። ዋስትና ገዢዎች ስለ ውሉ እንዲገለጥ ብለው ማየት አይፈልጉም። የአረቦን መጠኗ ማነሶን ብቻ ነው የሚመለከቱት። ብዙዎቹንም ኩባንያዎች የሚያዩት ከዶር ቱ ዶር ይሄዱ ከላይ ይሄን ያልሰጠኛል አንተ ስንት ሰጠኛል ነው ወደ ታች መግባቱ ነው። ይሄ ፈረንጆቹ ምን ይሉታል? ሴሊንግ ዘ ኤምፕቲ ቦክስ ይባላል። በስጦታ መጠቅለያ ያማረ ባዶ ቦክስ ነው። ግን ትልቅ እምነት የሚያዝ አይደለም ወይ? ለምሳሌ ኩባንያውን በማመን ይችን ብሰጠው የውል ወረቀት በቃ ከእምነት የመጣ ነገር አለው አይደል እንጂ እሱ እኮ ነው። በነገራችን ላይ ኢንሹራንስ የሚሸጠው የተስፋ ሰነድ ነው። አዎ የተስፋ ሰነድ ተስፋ ነው የምንሸጠው። ያ ተስፋ ሰነድ ግን ወፍራም የተስፋ ሰነድ አለ፣ ቀጭን የተስፋ። እያንዳንዱ ሰው በሚከፍለው የአረቡን መጠን ሊለያይ ይችላል። አሁን የተቸገርነው ምንድን ነው? ዋጋ ሆነ መመስፈርቱና ህብረተሰቡም ከጊዜ ወደ ጊዜ በነገራችን ላይ በአሁኑ ሰዓት ኢትዮጵያ ውስጥ ከአመት ወደ አመት የብዙ ነገሮች ነገር ዋጋ ናረ ነው የምንለው። ያለምንም ማስተባበያ ከአመት ወደ አመት ግን እያነሰ የመጣው የኢንሹራንስ አገልግሎት ክፍያ ነው። ይህንን ለምን ብሎ መጠየቅም ጥሩ ነው። አንዳንድ ሰው አደጋ ባለማድረሱ እና እንትን በማድረጉ ከኢንሹራንስ ኩባንያ የሚሰጠው ቦነስና ኢንሴንቲቭ አለ። ግን ሁልጊዜ ለዋጋ ብቻ ሲገፋ እውነተኛውን ፓኬጅን ገዝቻለሁ ብሎ ቢጠይቁም ጠስ ይለናል። ብዙ ጊዜ እንደውም እኛ ለደንበኞቻችን የምንመክረው እኛ እንደ ኢንሹራንስ ሻጭ ከሚያዩልን ይልቅ እንደነሱ የስጋት አስተዳደር አማካሪ አድርገው ባዩን። እኔ እንደዚህ አይነት ንብረት አለን እንደዚህ አለኝና ምን ትመክረኛለህ ቢሉ ኢንሹራንስ ሁለተኛ ቢመጣ የስጋት አስተዳደራቸውን ግን ብናማክራቸው ይሻላል እኛ ምንድነው። አዎ ግን ዋናው ነገር ላይ የእናንተ ሰራተኞች የዘርፉ ሰራተኞች ላይ የሚታየው የስነ ምግባር ጉድለት አለ በሚል ነው። ስትፈራረም አንድ ነገር ነው፣ ግን ስትተግባራዊ ሲሆን ግን በትውውቅ ሞር ኦፍ በትውውቅ ህጉን በተከተለ ሳይሆን ሞር በትውውቅ ያደላ ነው የሚባል ነገር ነው። ከአንድ አሃዝ ልነሳ። ቅድም አሁን አቶ ያሬድ የጠቀሰው ላይ የኢንሹራንስ ዋጋ እየወረደ መምጣት እሱን ጠቅሼ በደንብ አስረግጬ ማለፍ በአሃዝ አስረግጬ ማለፍ ስለፈለኩ ነው። በ2015 ላይ የሰጠነውን ሽፋንና ያስከፈለውን አረቦን 2019 ላይ ከሰጠነው ሽፋንና ካስከፈልነው አረቦን አንጻር ስናስተያየው የሽፋን መጠኑ በ234% ነው ያደገው። የአረቦን መጠኑ በ164% ነው ያደገው። በሁለቱ መካከል ማለት ነው። ስጋታችን የምንሸከመው ስጋት እያደገ ነው የሚሄደው፣ የምናስከፍለው አረቦን ግን እየቀነሰ ነው የሚሄደው። ይሄ እጅግ በጣም እንደው ትኩረት ሊገባ የሚገባው ጉዳይ። ለምንድን ነው የሚቀንሰው ነው ቅድም አቶ ያሌለውን በደንብ አስምሬበት ላልፍ ስለምፈልግ ነው። ወደ አነሳው ነጥብ ስመጣ ይሄ ችግር ገበያ ውስጥ የለም ማለት አይደለም። አለ። ትልቁ መደረግ ያለበት ነገር ምንድን ነው? እንደ ለደንበኞችም አንደኛ ውል ሲገባ የሚገቡትን የውል አይነት መጀመሪያውኑም ተምነው በደንብ አስልተው መነሳት መቻል አለባቸው። በኢንሹራንስ ቋንቋ አንታይ ሰሌክሽን የምንለው ነገር አለ። ብዙ ጊዜ ስጋት አደጋ ላይ ያደርስባቸው የሚችለው ነገር መርጠው መግባት ነው የሚፈልጉት።
ወይም ደግሞ ከንብረት ውስጥ የተወሰነ መጠኑን ቀንሰው ምክንያቱም ብዙ ልከፍል ይችላል በሚል ሳቤ የተወሰነ ነገሩን ቀንሰው የሚገቡበት ሁኔታ ይኖራል። አደጋ በሚደርስበት ጊዜ ደግሞ ንብረቱን በሙሉ ነው ይዞ የሚሄደው። ያን ጊዜ ትልቁ ችግር ውል ሲገባ ነገሩ ቀለል ተደርጎ ነው የሚታየው፣ አደጋ ሲደርስ ነው ዝግብ የሚነሳው። በዛ መስተንግዶ ውስጥ አንደኛ ሲጀመር ውል የተገባበት መንገድ ትክክል ስላልነበረ አንድ የውዝግብ ምንጭ ይሆናል። ሁለተኛ በኢንሹራንስ ውስጥ ቀደም የተነሳው ኢንደምኒቲ ፕሪንሲፕል የምንለው አንድን ጉዳት ወደ ነበረበት የመመለስ የሚባል ፕሪንሲፕል አለ። ወደ ነበረበት መመለስ ማለት ምን ማለት ነው? ተመጣጣኝ ወደ ሆነ የካሳ ክፍያ ነው የምንሄደው ማለት ነው። ወይ የገበያ ዋጋ ወይም ደግሞ የተገባበትን የዋስትና መጠን ነው የምንከፍለው። በገበያ ዋጋ መሰረት ተደርጎ የተገባ ከሆነ በደረሰው ጉዳት መጠን ካሳ የምንከፍልበት ሁኔታ ነው የሚኖረው። እንግዲህ ብዙ ጊዜ የሚያጋጨው ነገር ምንድነው? የሚከፈለው የካሳ መጠንና ደንበኛው ጠብቆ የሚወጣው የካሳ መጠን ልዩነት የሚፈጥርበት ሁኔታ ነው። ይሄ ከውቀት ማነስ ቀደም ካልኩ ውሉ ሲገባ የተፈጠረ ችግር ነው። ሁለተኛ ደግሞ የሚወሰዱ ግምቶች ያወዛግባሉ። በኢንሹራንስ ላይ አንዳንድ የካሳ ትመናዎች በግምት ነው የሚወሰዱት። ስሌት የሚወጣላቸው አሉ። በገበያ በሚደረግ ግምት ለምሳሌ አሁን ተሽከርካሪን ብንወስድ በጣም ብራንድ ኒው የሆኑ ተሽከርካሪዎች በአስመጪ ኩባንያ ነው የሚጠገኑ። አስመጪ ኩባንያ በሚሰጠው የስሌት መጠን ይከፈላል። ረጅም ጊዜ ቆዩት ግን በማጫረት ገበያ ላይ ያለውን ዋጋ በመናጫረትበት ወቅት አነስተኛ ዋጋ ያው የግዢ መመሪያ ነው ወይም ደግሞ መስፈርት ነው እንደ ዋጋ ነው እንደ አንድ መነሻ የምንወስደው አነስተኛ ዋጋ የሚቀርብበት ሁኔታ ይኖራል። ያንን መሰረት ተደርጎ ካሳ ለመክፈል ሲነሳ ውዝግብ ይነሳል። ምናልባት ደንበኛው የተሻለ ጋራጅ ወይም በተሻለ ጥገና ወይም በተሻለ ስታንዳርድ መኪናው ማስጠገን ይፈልጋል። የኛ ባለሙያዎች ደግሞ የሚያሰሉበት የራሳቸው ስሌት አላቸው። እነዚህ ትልቅ ውዝግብ የሚፈጥሩበት ሁኔታ ይኖራል። ይሄ አንድ የግጭት መነሻ ይሆናል ማለት ነው። ብዙ ጊዜ ኢንሹራንስ ኩባንያዎች እንግዲህ አቮይድ የምናረጋው ነገር ምንድነው? አደጋ ደርሶ ተያያዥ ወጪዎች ይከተላሉ። አብሮ ኮንሲኩዌንሻል ሎስ የምንለው ነገር አለ። ተሽከርካሪ አደጋ ደረሰበት ተጠግኖ እስኪወጣ ድረስ ደንበኛው ገቢ የሚያጣበት ሁኔታ ይኖራል። ኢንሹራንስ ኩባንያ ደግሞ ናቹራሊ ጥገናው የሚፈጅበትን ጊዜ ፈጅቶ የጥገናው ወጪ ከፍሎ ለመውጣት ነው የሚፈልገው። ምክንያቱም ከከፍ ከተቀበለው ማረቦን አንጻር የሰጠው ሽፋን ጥገናውን ብቻ ነው። አንለስ በህግ ተገዶ ያንን እንዲከፍል ካልተደረገ በስተቀር ጥገናውን ብቻ ነው የሚሸፍነው። ትልቅ ዲሳስፋክሽን የሚፈጠረው በሚፈልገው ጊዜ ደንበኛው ሀገሪቱ ውስጥ ያለው የመለዋወጫ ችግር፣ ጋራጆች በወቅቱ ጥገናውን ያለማከናወን፣ የተለያዩ ነገሮች ተጠራቅመው ደንበኛው አንዳንድ ሀገሮች መኪና ሁሉ ይከራዩልሃል መኪና እስከምትሰራ ካርተሲ ካር ይባላል። ይሄ በተለይ ኢንሹራንሱ ባደገበት ከፍተኛ አረቦን ስትከፍል ያው በዛው መጠን ነው የሚሆነውና ይሄ ደንበኛውን በጣም ያስመረረዋል። ረጅም ጊዜ ፈይቷል ጥገናው። ጥገናው ደግሞ ያገዘውም የተሽከርካሪ የጥገና ስታንዳርድ ማለ በሚፈለገው መንተሽከርካሪ ተጠግኖ ከጋራጅ አይወጣ። ያው እንደምናቀው ነው ሀገሪቱ ውስጥ ያለው የጥገና ስታንዳርድ። በዚህም ዲሳትስፋይድ ይሆናል ደንበኛው። ተሽከርካሪው የባንክ ዕዳ አለበት። እነዚህ አደጋ ሲደርስ በተለይ ደንበኞቻችን ብዙ ተያያዥ አብሮ የሚሄዱ ገና አደጋ ከደረሰበት ቦታ ተነስቶ እዛ ጋር የሚያወጣቸው ወጪዎች ከደረሰው ጉዳት ጋር በርካታ ተያያዥ ነገሮች ደንበኛችንን በጣም ዲሳትስፋይ ያደረጉት ይሄዳሉ። መጥቶ የጥገና ሁኔታና የሚረከበው የገንዘብ መጠንና ረጅም ጊዜ ፈጅቶ ደግሞ ተሽከርካሪ የሚረከብበት ሁኔታ በነበረበት ሁኔታ የማይሆንበት አጋጣሚዎች ሊኖሩ ስለሚችሉ እነዚህ ደንበኛ ሳትስፋክሽን ይቀንሳሉ። እነዚህ እንደተጠቀሱ ሆኖ ግን ስነ ምግባር የጎደላቸው ሰራተኞች ደግሞ አይኖሩም ማለት አይደለም። በዛው መጠን ስነ ምግባርም የሌላቸው ደንበኞችም የሚኖሩበት ትርፍ ጥቅም ፈልገው የተሻለ ነገር ለማግኘት ወይም ደግሞ የማይገባቸው ለማግኘት ሲባል የማይሆን ድርድር ውስጥ በሚገቡበት ጊዜ ሌሎች ግጭቶች ውስጥ የሚገቡበት ሁኔታ ያጋጥማልና ችግሩ ብዙ ነው። አዎ ሁለቱም ግን ያው ኢንዱስትሪ ይህንን ነገር ለማስተካከል ብዙ ጥረቶች እያደረገ ያለበት ሁኔታ ነው ያለው። በጣም ጥሩ። ኑሮና ቢዝነስ። አያቴ ምርጥ ሴት አይደለችም እንዴ? ግልጽ ለማድረግ ማለት አልተማረችም፣ ጓዳ ውስጥ ነው ያለችው። አሁን ባለው ይሄ ስታንዳርድ ማለት ነው የምርጥ ሴት ዴፊኒሽንን ማለት ነው አያቴ አታሟላም ወይ? አደባባይ አልወጣችም ለማለት ነው? ጓዳ ውስጥ ነው ያለችው። እኔ እኮ ልድል ከሰጠኝ እኮ ከወንዱ በልጣለሁ።
አያት ጓዳ ውስጥ መሆኗ ትንሽ አርጓታል ማለት አይደለም። አያት ልጆች አሳዳጊ መሆኗ ዩኖ አሁን ባለው ዴፊኒሽን ውስጥ አትገባም ማለት አይደለም። የራሳቸው የሆነ ሮል አላቸው፣ ግን ያንን ሮል ማግኒፋይ አርገን አናሳይ ሚዲያ ላይ ነው። ይሄ የመብት ዳይ የሚጮሁ ሴቶች ድርጅቶች ምናምን ስላሉ አይደለም። እኔ አሁን ስለሴት ማከብረው ለራሴ ክብር ስላለኝ እናቴን ስለማከብር ነው። ከምንም በላይ ደግሞ በጣም መሳሳላት ሴት ልጅን እሷን እያሰብኩ ነው። በቅርብ ቀን ይጥብቁን። ኑሮና ቢዝነስ ለመጀመሪያ ያህል ነው እንጂ እንቀጥልበታለን የውይይት። እስቲ እንደማጠቃለያ ወደ እናንተ መጣለሁ። አሁን የተነሳው ነጥብ የዘፉ የስነ ምግባር እይታ እንዴት ታዩታላችሁ በሚል እና የሚመስላችሁ አጠራጥር እያረጋችሁ ምን መደረግ አለበት እንዲያድግ ለወደፊቱ ዘርፉ እንዲያድግ ሁላችን እንፈልጋለንና ምን መደረግ አለበት የሚል አስተያየቶች ልቀበል። ብዙ ስራዎች መስራት ይተበቀብናል። ሰራተኞቻችን ብቁ ሲሆኑ ነገሮችን የተሻለ መስራት ይቻላል። ብዙ ጊዜ በኢንዱስትሪው በኢንሹራንስ ኢንዱስትሪ ላይ የማስተዋቂያ ችግር ያለው ማስተዋቂያ ማለት ብዙ ጊዜ በሶሻል ሚዲያዎች ባንኮች የተለያየ ማስተዋቂያ ይሰራሉ። የኢንሹራንስ ማስተዋቂያ ግን ትንሽ ቀዝቀዝ ያለ ነገር ይታየኛል። ሲቀጥል ደግሞ አሁን የተባለው ነገር እንዲኖር የሚያደርገው ስታንዳርድ የሆነ ሬት አለመቀመጡ ነው። እኔ ጋር የሰጠሁትን ሌላ ኢንሹራንስ በትንሽ ብር ይገዛል። ከዛ በኋላ ካሳ በሚስተናገድበት ጊዜ ትክክለኛ የደንበኛችንን ማንነት የምናውቀው በካሳ ጊዜ ነው። አረቡን ለመክፈል ሲመጣ ቶሎ ቶሎ በቃ የተወሰነ ነገር ከፍሎ ደረሰኝ ይዞ ለሚድ ነው እንጂ ከዛ በኋላ የሚመጣበት እንዴት ነው ብሎ ኦፊሰሩ እንዲነግረው አይጠብቅም። አሁን ሲመጡኛ ጋር ደንበኞች ለልትነግራቸው ስለፈልግ ይቸኩላሉ፣ ይሄዳሉ። አይ በቃ ችግር የለም እኔ እንደዚህ ነው ብሎ ይሄዳሉ። ካሳ ክሌም በሚመጣበት ጊዜ ግን ኮንትሪቢዩሽን አለ፣ ኤክሰስ አለ፣ ብዙ ነገሮች አሉ። ያንን ነገር መክፈል አይፈልግም ደንበኛው። መጀመሪያ አልነገርከኝም በዚህ የተለያየ ምክንያት ነው የሚያቀርበው። ያንን ግን እንዳያደርግ ደንበኛው መጀመሪያ ሲመጣ ቁጭ ብሎ መረዳት መቻል አለበት፣ ያለውን ነገር መስማት አለበት ብዬ አስባለሁ። በተጨማሪ የአረቦን ፊክስድ መደረግ መቻል አለበት። ምክንያቱም ሶስተኛው ገና አሁን ብናይ 500 ምናምን ብር ከፍሎ ኢንሹራንስ ግን የሚከፍለው በጣም ብዙ ብር ነው። እስከ 100,000 ብር ድረስ ይከፍላል። ደንበኛው 500 እና 700 ብር ነው የሚከፍለው። ስለዚህ አረቦኑ መስተካከል መቻል አለበት። የተሻለ አገልግሎት ለማግኘት የተሻለ አረቦን መክፈል አለበት። የተሻለ አረቦን የሚከፍል ደግሞ ከሆነ እኛም የተሻለ አገልግሎት መስጠት እንችላለን። ይህንን ደግሞ ማድረግ የሚችለው በዋነኝነት መንግስት ነው። መንግስት ኢንሹራንሱ አስገዳጅ በሚያደርግበት ጊዜ እንደ ካልቸር ይሆናል። ብዙዎቹ ያደጉት ሀገራት መጀመሪያ በግዴታ ነው የተደረገባቸው፣ ከዛ በኋላ ካልቸር ያደርጉታል። አሁንም እኛ ጋር ብዙ ሞተር ላይ ብቻ ነው የሚሰራው። የተለያየ አዳዲስ ነገር እንዳናመጣ ሌላ የተሻሉ ኢንሹራንሶች ከቨሮች እንዳንሰጥ የሚያግተን ምንድን ነው? ሰው ሞተር ላይ ብቻ ነው መግባት የሚፈልገው። ሞተር ደግሞ አብዛኛው ወደ ኪሳራ የሚወስድ ነው እንጂ ወደ ትርፍ የሚወስድ አይደለም። ደንበኞቻችንን ኢንሹራንስ እንሰጣለን፣ ይበልጥ ግን ነን ሞተር ላይ ለመስራት መንግስት በዚህ በኩል ሊያግዘን ይገባል። የተሻለ እኛም ያንን አይተን የተሻለ ከቨሮችን ለመስጠት የተሻለ ስራ ለመስጠት መንግስት ከኛ ጋር መስራት መቻል አለበት ብዬ አስባለሁ። ኑሮና ቢዝነስ ችግሮቹ እንግዲህ በአብዛኛው ተጠቅሰዋል። ሁላችንም እንደ ኢንሹራንስ ኩባንያ ሼር የምናረጋቸው ናቸው። ሚኒመም ሬት መቀመጡ ይህን የመሳሰሉ ነገሮች ሁሉ ሼር እናደርጋለን። ግን ስፔሻሊ ሪሰርች ላይ ምን ያህል ሰርተናል የሚለው ነገር አጠያቂ ነው። የፕሮዳክት ዳይቨርሲፊኬሽን የምንለዋል፣ የተለያዩ ፕሮዳክቶችን ለደንበኞቻችን ማቅረብ ላይ እንግዲህ የተለያየ ጥረቶች እናደርጋለን። ሁላችን እናውቃለን፣ እዚህ ውስጥ እንግዲህ ፋንክሽን የምናደርገው ወደ 17 ነን እንሰራለን። ግን ኢዛት ኢናፍ ይበቃል ወይ? ኢንሹራንስ ፎር ዲ አንደርሰርቭድ፣ ኢንሹራንስ ፎር ዲ ፑር ሄደንበታል ወይ? ይሄ እኛ በግልጽ ልንወያይበት የሚገባ ነው። አይ ኖ እዚህ ውስጥ ስላለን እንግዲህ ፕሬሸሩ አለ፣ ብዙ ፕሬሸር አለብን። ዲስፓይት ደ ፕሬሸር ግን ኢንሹራንስ ፎር ደ ፑር የሚል ኮንሰፕት አለ። ማንም ሰው ኢንሹራንስ ያስፈልገዋል፣ ሊገባ ያስፈልገዋል። ቅድም እያል ነበር፣ ገበሬዎችን እያነሳን ነበር። 85% የኢትዮጵያ ሕዝብ ገበሬ ነው። ምን ማለት ነው ይናገራል እንግዲህ። ስለዚህ እሱን የሸፈንበት የፖሊሲ በብዛትና በጥራት አለን ወይ? ኦፕሽኖቹ ብዙ አሉን ወይ?
ነው ወይስ አስገዳጅ ናቸው ኦፕሽኖቻችን? እዚህ ውስጥ ነው የምትገባው? ነህን ያለው የምትከፍለው ነው ወይስ ኦፕን አድርገን? እንግዲህ ከምንድን ነው? ከሪሰርች ነው የሚመጣው። እና የተለያዩ ሀገሮችን ልምድ መቅሰምም ይፈልጋል። እና ይሄ አንዱ ነው። ሁለተኛው አድቨርቲዝመንት ነው። አሁን ከአንድ ባልደረባዬ ከአንድ ወዳጅ ተነስቷል፣ እሱም ላይ ብዙ ልንሰራ ይገባል። እና ማስታወቂያዎቻችን የብዙዎቻችን እንግዲህ የእኛንም የሁላችንም ጨምሮ ሳቢ ነው ወይ? የኢንሹራንስ አፒታይትን ይከፍታል ወይ? ወይስ ኢዝ ኢት ስቴቲንግ ዘ ኦብቪየስ? ይህም አንዱ ሊጠና የሚገባው ነገር ነው። እሱም ከሪሰርች ጋር የሚያያዝ ነው። ሶ የሰው ጭንቅላት ውስጥ እንዴት ይገባል? ይሄ ኢትስ ቬሪ ኢምፖርታንት። የኢንሹራንስ አፒታይትን ከፍቶ አንድ ሰው ከምናውቃቸው አስገዳጅ እያልን የምናነሳቸው አሉ፣ እውነት ነው። ከእነሱ ውጭ ያሉትን ፖሊሲዎቻችን ሜኒዩ ላይ ያሉትን እያንዳንዳችን ሜኒዩ ዘርግተን ነው እንግዲህ የምንዞረው ለሽያጭ የምናስተዋውቀው። እንዲገዛ የሚጋብዙ ናቸው ወይ? አፒታይቱን ይከፍታሉ ወይ የሚለው ይሄ በእኛ በኩል አይ ቲንክ ቁጭ ብለን በደንብ ማሰብም ያለብን የቤት ስራ ሆነው። ግን ሄጄ ግን አሰርት ማድረግ የምፈልገው ሚኒመም ሬት የተባለው ኮንሰፕት ግን አሁን እንግዲህ የታየ ግሪን ላይት በመጠኑም ቢሆን አለ። ኢትስ ቬሪ ኢምፖርታንት። ጎረቤት ሀገር ብንሄድ የምናየው ነው። ስለዚህ የምናገኘው እጅግ የቀጨጨ ፕሪሚየም ሊሻሻል የሚችለው ኢንሹራንስ ኢንዱስትሪውም ለማደግ የሚችለው የመጨረሻ የወለል ተቀምጦለት ከዛ በኋላ በሰርቪስ ብንወዳደር ይሄ የበለጠ ጥሩ ያደርገዋል። እና ሰርቪስ ሌቭላችንም ለማሳደግ የተለያዩ ቴክኖሎጂዎችንም አዳፕት ለማድረግ የተሻለ እድል ይፈጥርልናል ብዬ አስባለሁ። አመሰግናለሁ። ኑሮና ቢዝነስ የተነሱት ነገሮች ያው ትልቅ አስተማሪ ናቸውና ኢቭን ቅድም እንዳነሳው ይሄ ፕሮግራም በጣም መቀጠል ያለበትና አንዱ አዌርነስም የሚፈጥር ነገር በመሆኑ እንደዚያ መድረኮች ብናበዛ በእኛ በኩልም መብረታታት ያለበት ነገር ነው ብዬ ነው ማምነው። ምክንያቱም ህዝቡ ጋር የሚደርስ ነገር ከመሆኑ አንጻር ማለት ነው። ሞር አስተያየት መስጠት የፈለግኩት ያው ከደንበኞች አገልግሎት ጋር የተያያዘ አንዳንድ ችግሮች አሉ። የማጭበርበርና እንደዚሁ ስነ ምግባር የጎደለ ድርጊቶች ይፈጸማሉ የሚሉት መጀመሪያ ያው የውል ሰነድ ነው። አቶ ያሬድ ቅድም እንዳነሳው የውል ሰነድ ነው የምንሸጠውና ምንሸጠውን የውል ሰነድ ደንበኛው ሁለት አይነት አካሄዶች አሉ። አንደኛ በእኛ ኦፊሰሮች በእኛ ሰራተኞች በትግስት ቁጭ ብሎ ደንበኛውን ውል ሰነዱን ሲንሸጥ የማስረዳት ዲቴይል ሁሉንም ነገር ማስረዳት ባንችልም አንዳንድ አንኳር የሆኑ ነጥቦችን ደንበኛው ማወቅ ያለበትን ነገሮች ማስረዳት የማስረዳትና ግንዛቤ እንዲይዝ የማድረግ ችግሮች አሉ። ሌላው ምንድን ነው? ውሉ ራሱ ሲዘጋጅ ኢትዮጵያ ውስጥ ያለው የውል ሰነዳችን በእንግሊዝኛ ነው። ብዙዎቻችን ደግሞ ኢትዮጵያ ውስጥ ይህንን አንደርስታንድ ማናረግ ምክንያቱም በካሳ ጊዜ አንተ የሰጠኝ እኮ እኔ ይህንን ምን ብዬ ላንብቦ የሚል ነገሮች አሉ። እና ያም አንዱ ነገር ነው። ምክንያቱም ደንበኛው ይዞ ሲሄድ ውሉን ምን ያክል ይገነዘበዋል? መጀመሪያ ኢቭን እዛ ላይ ያሉት ተርሞች በጣም ከባድ ናቸው። የኢንሹራንስ ተርሚኖሎጂዎች ባይትሰልፍ የኢንሹራንስ ባለሙያዎች ራሱ ስተነትኑት የመረዳት እንግሊዝኛ ተናጋሪውም ኢዝሊ የሚረዳው አይደለም። ኢንዱስትሪው ላይ የተለመዱ ቋንቋዎች ስለሆኑ ከዛም ይመነጫሉ። እና ውሉን ካለማወቅ ጭቅጭቁ ይነሳል። መቼ ነው የሚነሳው? ካሳ ሲመጣ ነው። ካሳ ሲመጣ፣ ክሌም ሲመጣ ይሄ አንዱ መነሻ ነው የሚሆነው። ስለዚህ ከሁለት አንጻር ነው ማለት አንደኛ ደንበኛውም ይዞ ቢሄድ ራሱ በአማርኛም ተዘጋጅቶ ብሰጠውም አነብም ኖርማል የእኛ ሰው ቅድም አቶ ያሬድም አንስቶታል እና ያንን ሰነድ ምን አለው ምን የለው ምን ይሸፍናል አይሸፍንም። የማይሸፈኑ ነገሮች አሉ ሁሌ። ምክንያቱም በኢንሹራንስ ውስጥ ከማይሸፈኑ በኢንሹራንስ የማይሸፈኑ ሁኔታዎች ስላሉ እነዛን ሁኔታዎች በትክክል ካለማወቅ በካሳ ጊዜ ጭቅጭቆች ይነሳሉ ማለት ነው። ሌላው በካሳ ከመጣ በኋላ ራሱ ከሰነዱ ያልመነጨ ግን ከደንበኛውና ከሰራተኛው የሚመነጩ ያለ መግባባቶች ይመነጫሉ። ቅድም እንደተነሳው ነጻነት ይህንን በዲቴል በደንብ አንስቶታልና ምንድነው ደንበኛውና
ሰራተኛው ራሱ እንደ ሌባና ፖሊስ ሆኖ ይሄ መጣው ከምንድነው መነሻው ከመጀመራው ቀድሜ ተነሳው በጣም ባይንዲንግ ነው ምን ሸጠው በጣም በወረደ ፕሪሚየም ነው ውሉን ስንሸጥ ማለት ነው ምክንያቱም ኢንሹራንስ ፕሮዳክቱ ባይ ኢትሰልፍ ራሱን እየተሸከመው አይደለም አረቦኑ ምን ሰበስበው አረቦን እየተሸከመው ስላልሆነ ኢንሹራንሱ ጋር ሲመጣ እያንዳንዱ ነገር ያንን ኢኳል በሆነ ነገር እንዲሚኒፋይ ማድረግ እንዲሚኒቲ ቅድም የተነሳው ነገሮች አሉና ያንን ስናረግ ምንም ትርፍ ይዞ እንዳይወጣ ምንሰራቸው ስራዎች አሉ። እዛ ውስጥ ደንበኛው ደግሞ ከመጀመሪያው አደጋ ከደረሰ ሰዓት ጀምሮ ካልኩሌቲቭ ነው። ሚከፍላቸው ክፍያዎች አሉ ኤክሰስ የምንላቸው ኮንትሪቢዩሽን የምንላቸው ቴክኒካል የሆኑ ነገሮች አሉና ያንን ራሱ ኮምፐንሴት የሚያደርግ ያንን የሚሸፍንለትን የሞራል አዛርድ አጀንዳዎችን ይይዛል ያንን የሚሸፍንለትን ነገሮች መስራት ይጀምራል ማለት ካደጋ ቦታ ጀምሮ ስለዚህ ሁለቱም ያንን የማጣራት ሂደቶች ኢንሹራንሱ ሲሄድ ደንበኛው ደግሞ ያንን የመፈለግ ነገሮች ሲመጡ ያለ መግባባት ያለ መጣጣም ይመጣሉና ከሁለቱም የሚመነጩ ነገሮች ናቸው ትልቁ ነገር ግን ምንድነው ምናስከፍሉ አረቦን ተመጣጣኝ ሲሆን እኛም ደግሞ ምንሰጠው ሰርቪስ ያንን ሰርቪስ ኳሊቲውን የተጠበቀ ሲሆን እንደዚህ አይነት ችግሮች ይቀረፋሉ ብዬ አምናለሁ ሌላው ደግሞ ኢንዱስትሪው በጣም ሊሰራበት የሚገባው ብዬ ማምነው ምንድነው ሴሌብል የሆኑ ፕሮዳክቶች ፕሮሞት የማድረግ የመፍጠር ላይ አሁንም ላግ እናረጋለን ኢንዱስትሪው ነው ለማናገር ብዙ ፈጠራዎች ላይ እንሰራለን ምን ሰራቸው ግን ትልልቅ ፕሮዳክቶች ትልልቅ ነገሮች ላይ ነው ግን ትንንሽ ሆኑ ሴሌብል ሆኑ በጣም ኢዚሊ ፕሮዳክቶች ሞተርን ራሱ ለምሳሌ ሞተር ራሱ ብንወስድ ሞተርን ትርፋማ የሚያረጉ አዳዲስ ፕሮዳክቶች አሉ ኢንተርናሽናል ትሬንዱን ብናይ እኛውን እንደ ሙከራ የጀመርናቸው ነገሮች አሉ ዴይሊ ካሽ አላውንስ እንደዚያ ፕሮዳክቶችን ጀምረናል እነዚህ ነገሮች ምንድነው ሞተር ራሱ ትርፋማ ያለውን ወደ ትርፋማነት የሚቀይሩ አዳዲስ ፕሮዳክቶችን ለደንበኛው ኦፈር ብናረግ እነዚህ ነገሮች ደግሞ ፕሮዳክት ኢንዱስትሪውን የመቀየር ቴንደንስ ስላላቸው እዚ ላይም ሊሰራ ይገባል አዲስ ፈጠራ ማለት አዳዲስ ፈጠራዎች ላይ አዳዲስ ነገሮች ላይ መሰራት እንዳለበት ለማሳሰብ በጣም ጥሩ አመሰግናለሁ ኑሮና ቢዝነስ አያቴ ምርጥ ሴት አይደለችም እንዴ? ግልጽ ለማድረግ ማለት አልተማረችም ጓዳ ውስጥ ነው ያለችው አሁን ባለው ይሄ ስታንዳርድ ማለት ነው የምርጥ ሴት ዴፊኒሽንን ማለት ነው አያቴ አታሟላም ወይ አደባባይ አልወጣችም ለማለት ነው ጓዳ ውስጥ ነው ያለችው እኔ እኮ ድድል ከሰጠኝ እኮ ሆንዱ መጣለሁ እቤ እንደግለሰብ ማለት እኛው ትግላችን ከድሮ እናትነት ፊውቸር ጋር ቆልን እኩል እድል ይሰጠን አያት ጓዳ ውስጥ መሆኗ ትንሽ አርጓታል ማለት አይደለም አያት ልጆች አሳዳጊ መሆኗ ይኖ አሁን ባለው ዴፊኒሽን ውስጥ አትገባም ማለት አይደለም የራሳቸው የሆነ ሮል አላቸው ግን ያንን ሮል ማግኒፋይ አድርገን አናሳይም ሚዲያ ላይ ነው ይሄ የመብት ድራይ የሚጮሁ ሴቶች ድርጅቶች ምናምን ስላሉ አይደለም እኔ አሁን ስለሴት ማከብረው ለራሴ ክብር ስላለኝ እናቴን ስለማከብር ነው ከምንም በላይ ደግሞ በጣም መሳሳላት ሴት ልጅን እሷን ያሰብኩ በቅርብ ቀን ይተብቁን ኑሮና ቢዝነስ እስቲ እንደማጠቃለያ ምን መደረግ አለበት እንግዲህ ችግሮችም ከውስጥም ከውጭም ያሉ ችግሮች አይተናል ከዚህም ሰምተናል ምን መደረግ አለበት አሳጥራችሁ እስቲ ከአቶ ነጻነት ልጀምር ጥሩ ብዙዎቹ የተነሱ አሉ እኔ አንድ ተጨማሪ መስራት አለብን ብዬ ማስበው ከስልጠናው የኢንሹራንስ ባለሙያዎችን ከማሳደግ ጎን ለጎን አደጋ ቅነሳ ላይ መስራት አለብን የሚል እምነት አለኝ እኔ በተለይ ደንበኞቻችን አደጋን በመቀነስ ላይ ትኩረት አድርገው እንዲሰሩ አብረናችን መስራት መቻል አለብን ማበረታቻዎች መስጠት መቻል አለብን ለምሳሌ አሁን በርካታ በተለይ እንግዲህ በጣም አደጋ ጎልቶ የሚታየው ተሽከርካሪ ዋስትና ላይ ነው ብዙ ተሽከርካሪዎችን የሚያሰማሩ ተቋማት አሉ። እነዚህ ተቋማት ጋር በጋራ ስንሰራ ለምሳሌ አደጋ ሲቀንስ ኢንሴንቲቫይዝ የማድረጉ ነገር መኖር መቻል አለበት። አሽከርካሪዎቻቸው ጥንቃቄ እንዲያደርጉ ለምሳሌ ካንዳ ተቋማት ጋር እየሰራን ያለ ነው። በአመት ውስጥ አደጋ ያላደረሰ አሽከርካሪ የሚሸለምበት ፕሮግራም አለ። በራሱም ላይም
በሌላም ሰው ንብረት ላይ አደጋ ባለማለት ማለት ነው። ያ ስታንዳርድ ውሉ የሚሰጠው ቅናሽ አለ። በነገራችን ላይ ውሉ በራሱ የሚሰጠው ቅናሽ አለጋ አደጋ ያለማድረስ ቅናሽ አለ። ከዛ በተጨማሪ ግን አሽከርካሪዎቹ አሁን በአብዛኛው አደጋ የሚያያዘው ከሽት ከአሽከርካሪ ስነምግባር ጋር ነው የሚያያዘው። ብዙ የምናያቸው ከተማ ውስጥ ስናሽከረክር የምንገነዘበው ነገር ነው። ያንን አሽከርካሪ ግን ኢንሴንቲቫይዝ ማድረግ ቢቻል በራሱም ላይ በሌላም ንብረት ላይ አደጋ ባለማድረሱ ምክንያት የሚበረታታ ከሆነ አደጋን ለመቀነስ ግንባር ቀደም ሚና የሚጫወተው አሽከርካሪ ነው የሚሆነው ማለት ነው። ሌሎች ደግሞ በተለይ የመንገድ ከዚህ ከትራፊክ ከቁጥጥሩ ጋር የተያያዙ መሰረት አለባቸው ብዬ የማስባቸው ኤሪያዎች ላይ አሉ። ለምሳሌ በቅድም እንደተነሳው በሪሰርች ለምሳሌ አሁን አደጋ በማድረስ የሚታወቁ መንገዶች የትኞቹ መንገዶች ናቸው? አሁን እንደ ኢንሹራንስ ኩባንያ ብቻ አይደለም እንደ ሀገር ትልቅ ውድመት ነው የሚደርሰው። አንደኛ ወደ ሀገር ውስጥ በከፍተኛ ወጪ መንዛሪ የሚገቡ ንብረቶች ናቸው የሚወድሙት። አሁን ዲቼቶ የሚባል ቦታ በጣም ይታወቃል፣ ኢንሹራንስ ኩባንያዎች ያውቁታል። ዲቼቶ ማለት አደጋ የሚደርስበት ኤሪያ ነው። ዋይ ዲቼቶ ለምንድን ነው መንገዱ የማይስተካከል? ለምንድን ነው የማይቀየረው? ኤሪያው ምንድን ነው? ለአደጋ በጣም ከፍተኛ ተጋላጭነት ሊኖር ይችላልበት ምክንያት ለምንድን ነው? ያ ኤሪያ መጠናት መቻል አለብን እና እዛ ላይ ኢንሹራንስ ኩባንያዎች ቅድም የተነሳው ሪሰርች እንደ ዴቨሎፕመንት ላይ አብረን መስራት መቻል አለብን። ትልቁ ስራ አደጋን በመቀነስ እና የኢንሹራንስ ኩባንያዎችን ደግሞ የሰው ኃይል ብቃት የማሳደግ ስራዎች መስራት መቻል አለባቸው። ያ ከሆነ ሰራተኛው ራሱ ስራ የሚፈጥር ደንበኛውን በሚገባ የሚያገለግል ኢንዱስትሪ ውስጥ ደግሞ በስነምግባር የተሞላ አገልግሎት መስጠት የሚችልበት ሁኔታ ሊፈጠር ስለሚችል በእነዚህ ሁለቱ ስራዎች ላይ መስራት አለብን ብዬ ነው። ከዛሬው ልጀምር። የዛሬው ኑሮና ቢዝነስ፣ በነገራችን ላይ ኢንሹራንስ ማለት ኑሮና ቢዝነስ ማለት ነው ራሱ እና እስቲ ዳያሎጉ ይጀምር፣ ይሄ ዲስኮርሱ እንጀምር እና ዛሬ በመጀመሪያ በእናንተም ይህንን ኢኒሽቲቭ ወስዳችሁ እስቲ ስለ ኢንሹራንስ መነጋገር እንጀምር ብላችሁ አንዱን ኢኒሽቲቭ መምጣታችሁ ራሱ ትልቅ ነገር ነው። በጣም ባይ ዘ ወይ በኢንሹራንስ አሶሴሽኑ ምንም እናመሰግናለን ይሄ ነገር መጀመሩ። ሌላው የተናጠል ሙከራዎቻችን ብዙ መንገድ እያስኬዱ እንዳልሆነ ስለገባን በጋራ ፕሮግራሞች እየነደፍን ያለ ነው። እኔ ግን አሁንም ትልቁ ኢንፋሳይዝ አድርጌ የምናገረው አንድ ነገር ብቻ ነው። ኢንሹራንስ ኢንዱስትሪ ከመንግስት ሊሰጠው የሚገባው ትኩረት እጅግ አናሳ ነው። አብረን ማደግ እንችላለን፣ ኢኮኖሚው ላይ ትልቅ ኢምፓክት ማምጣት እንችላለን። ስለዚህ መንግስት ትኩረት ይስጠው። የመንግስት የተለያዩ ዘርፎችም ቢሆን ለኢንሹራንስ ያላቸው እንትን አነስ። አንድ ወዳጄ ያለውን አጭር ነገር እዚህ ጋር ማንሳት እፈልጋለሁ። ሁለት ነገሮች ክፍያ ሲመጣ ደስ አይለኝም አለ፣ ታክስ እና ኢንሹራንስ። ኢንሹራንስን ልክ እንደ ታክስ አቮይድ የምናደርገው ነገር አይደለም፣ እንደውም ሪስክን ነው ትራንስፈር የምናደርገው። የአእምሮ ሰላምን ነው፣ የአካባቢያችን፣ የቤተሰባችን፣ የሀገራችን ነው አጠቃላይ ነው የምናመጣው። እና እያገለል ነው የትም መድረስ አንችልም። አሁን በፋይናንሻል ኢንዱስትሪ እንኳን ስንል ብዙ ሰዎች ባንክና ኢንሹራንስ ፍጹም የሚገናኝ አይደለም። ከገንዘብ ጋር የተለያዩ በመሆናቸው ነው እንጂ አሰራራቸው ኢንሹራንስ እጅግ በጣም ሴንሲቲቭ በመሆኑ ትኩረት ይፈልጋል። እና ብዙ ሀሳቦች አሉ፣ በጋራም የነደፍናቸው ብዙ ፕሮግራሞች አሉ። ስለዚህ እኔ የምለው ዳያሎጉ መጀመሩ ጥሩ ነው። መንግስት ግን ትኩረት ይስጠውና እንነጋገር። በተለይ እኛ አሁን ይሄ የተጀመረው ሪፎርሙ ኢንሹራንስ ላይ ከፍተኛ ትኩረት ሰጥቶት ብዙ ልናቀርባቸው ዝግጁ የሆነባቸው የሌሎች ሀገሮችንም ተሞክሮ ይዘናል። ተረዳድተን ማደግ እንችላለን ብለን ስለምናምን ነው። በየግላችን ያደረግነው መፍጨርጨር 25 ዓመት ተጉዘናል፣ ተናንቀን ልንጠፋ ደርሰናል ሁላችንም። ስለዚህ ይሄን ነገር ትኩረት ሊሰጠው ይገባል ነው ምለው። ይሄን ነው ለአሁን ምለው። በጣም አመሰግናለሁ። እንግዲህ እዚህ ድረስ መጥታችሁ ለሰጣችሁን ማብራሪያ፣ አስተያየት በጣም አመሰግናለሁ። ተመልካቾቻችን እንግዲህ ኢንሹራንስ ዘርፍ አስመልክተን ያዘጋጀነው ዝግጅት ይህን ይመስል ነበረ። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ደህና ሰንብቱ። ኑሮና ቢዝነስ